ሰላም፣ እንዴት ናችሁ ተማሪዎች? በዛሬው ትምህርታችን ስለ ግሎባል ዋርሚንግ እናያለን። ግሎባል ዋርሚንግ ኢዝ አን ኢንክሪዝ ኢን አቨሬጅ ቴምፕሬቸር ኦፍ ፕላኔት። የመሬት ወይም የምድር ሙቀት መጨመርን ግሎባል ዋርሚንግ እንላለን። ይሄ ግሎባል ዋርሚንግ ከካርበን ዳይኦክሳይድ ጋር እንዴት እንደመገናኝ እንይ። ካርበን ዳይኦክሳይድ በአየር ውስጥ ከሚገኙ ጋሶች አንዱ ነው። ይሄ የካርበን ዳይኦክሳይድ መጠን በተለያየ መንገድ ይጨምራል። ለምሳሌ በተፈጥሮ ወይም በሰው ሰራሽ መንገድ። ለምሳሌ በተፈጥሮ ህይወት ያላቸው ነገሮች ካርበን ዳይኦክሳይድን የተቃጠለ ጋዝ ወደ ውጭ ሲተነፍሱ የካርበን ዳይኦክሳይድ መጠን ሊጨምር ይችላል። ሌላው ደግሞ ኦርጋኒክ ማተሮች፣ ለምሳሌ እንስሳቶች ሞተው ሲበሰብሱ፣ እጽዋቶች ሞቶ ሲበሰብሱ፣ ይሄም ወይም ዲኮምፖዝ ነው ኦርጋኒክ ማተር የምንለው የካርበን ዳይኦክሳይድን መጠን በአየር ውስጥ ይጨምራል ማለት ነው። ስለዚህ እንስሳቶች ሲሞቱ፣ እጽዋቶች ሲበሰብሱ አየር ውስጥ የካርበን ዳይኦክሳይድ መጠን እንዲጨምር ያደርጋል። ሌላው ደግሞ ከሰል ሲቀጣጠል፣ ደን ሲቃጠል፣ የተለያዩ ጋሶች ወይም የተለያዩ ጭሶች ከፋብሪካ ሲለቀቁ፣ የመኪና ጭስ፣ ይሄ ሁሉ የካርበን ዳይኦክሳይድ መጠን ይጨምራል። ፔትሮሊየም ሲቃጠል፣ የድንጋይ ከሰል ሲቃጠል፣ የተለያዩ ጭሶች እንደነገርኳችሁ ከፋብሪካ ሲለቀቁ፣ ከመኪና ነዳጅ፣ የተቃጠለ ነዳጅ፣ ከመኪና የሚለቀቁ ጭሶች በአጠቃላይ የካርበን ዳይኦክሳይድን መጠን አትሞስፌር ላይ ይጨምራሉ ማለት ነው። ስለዚህ ይሄ የካርበን ዳይኦክሳይድ መጨመር እና ግሎባል ዋርሚንግ ወይም የምድር ሙቀት ወይም የቴምፕሬቸር መጠን መጨመር እንዴት ይገናኛል የሚለውን እኔ መሬት ወይም ምድር ቀጥታ ከፀሐይ የሙቀት ኢነርጂን ታገኛለች። ቀጥታ ከፀሐይ የመጣው የሙቀት ኢነርጂ ግማሹን ያህሉን መሬት አብዞርብ ታደርጋለች፣ ግማሽ ያህሉ ወደኋላ ይመለሳል። ወደኋላ የሚመለሰውን የብርሃን ኢነርጂ ወይም የሙቀት ኢነርጂን ካርበን ዳይኦክሳይድ ትራፕ አድርጎ ይይዛል ማለት ነው። ስለዚህ የካርበን ዳይኦክሳይድ መጠን አትሞስፌሪክ ኤር ውስጥ ወይም ከባቢ አየር ውስጥ በብዛት አለ ማለት ብዙ ከምድር ላይ ደርሶ የሚመለሰውን የሙቀት ኢነርጂ ይይዘዋል ማለት ነው። ስለዚህ ካርበን ዳይኦክሳይድ ይህንን የሙቀት ኢነርጂ በብዛት ያዘው ማለት የምድርቱ ሙሉ ክፍል ኃይለኛ ሙቀት ይኖረዋል ማለት ነው። ይህንን ግሎባል ዋርሚንግ እንላለን። ስለዚህ ካርበን ዳይኦክሳይድ እና ግሎባል ዋርሚንግ ግንኙነቱ ምንድን ነው? ቀጥታ ከፀሐይ የሚመጣውን ሙቀት ኤነርጂ ግማሹን ያክል ምድር አብዞርብ ታደርገዋለች። የተመለሰውን ወደኋላ እንዳይመለስ ካርበን ዳይኦክሳይድ ስለሚይዝ ብዙ ካርበን ዳይኦክሳይድ አትሞስፌሪክ ኤር ውስጥ አለ ማለት ብዙ ሙቀት ኢነርጂን ይይዛል ማለት ነው። ይሄ ደግሞ የምድርቱን ሙቀት ይጨምራል። ስለዚህ ይህንን ግሎባል ዋርሚንግ እንላለን። ስለዚህ ካርበን ዳይኦክሳይድ፣ ሚቴን እና ኦዞን ግሪን ሃውስ ጋስስ ይባላሉ። እነዚህ ግሪን ሃውስ ጋሶች መሬት ላይ ደርሶ ወደኋላ የሚመለሰውን የፀሐይ የሙቀት ኢነርጂን አብዞርበር ወይም ትራፕ አድርጎ ይይዛሉ ማለት ነው። የእነሱ መጠን የካርበን ዳይኦክሳይድ፣ የሚቴን እና የኦዞን መጠን፣ በተለይ የካርበን ዳይኦክሳይድ መጠን አትሞስፌሪክ ኤር ውስጥ መብዛቱ የሙቀት ኢነርጂ እንዲጨምር ያደርጋል። ስለዚህ ግሎባል ዋርሚንግ ወይም ምድርቱ በጣም ሞቃት እንድትሆን ትልቅ አስተዋጽኦ ያበረክታል ማለት ነው። ስለዚህ ይሄንን ፕሮሰስ ግሪን ሃውስ ኢፌክት እንላለን። ጋሶቹን ግሪን ሃውስ ጋስስ እንላለን።